በጣም ጓደኛ ማቾች ነን ሁላችንም ያው ምን አይነት ክፍተት እንደተፈጠረ እንዴት እንደሆነ ምንም ምናቆ ነገር የለም እስቲ ደውለን ያው ምናረጋግጥ ይሆናል ግን በጣም ሚካብድ ነገር ነው የሰማነው ምክንያቱም ጓደኛሞች ናቸው በጣም ክሎዝ ናቸው አብረው ይውሉ እንትን የሚሉ ናቸውና ይሄ ክፍተት ለምን እንደተፈጠረ እኔም ግራ ገብቶኛል ለገጧት እንግዲህ እኔናስ እንደዚህ ለነፈነካከት ነው ማለት ነው እስቲ እኔ እንጃ ብቻ ሚኮ ማይክም እንደዚህ ያደርጋል ብዬ ብዙ እርግጠኛ አይደለሁም ግን እኔ እንጃ ይሆናል ብለሽ ታስቢያለሽ አው ምክንያቱም ማለት ስም የማጥፋት ነገር ከሆነ እንግዲህ ከምን አይነት አንግል ተነሳስተው ነው ይሆን ቁጥር መስመር ለጊዜው ያዘ ነው ስልኩ ተይዞ ነው ኮሮና ቫይረስ ወረርሽኝ ሄሎ ሄሎ ሚኮ ማይክ ወይ እንዴት ነህ አለ ገጣደብት ነግራም ብለን ነው አንተ ወንድማችንም ጓደኛችንም ስለሆንክ ሁለት ጓደኛሞች ማሊ ተፈጠረው ነገር ስላልገባን ሁለት ነው ወይስ የስማጥፋት ነው ለሚለው ነው አቋን ገባኝ ምን አሁንም ሰው እየደወለልኝ ነው ምን እንደተፈጠረው ሲጋድን በጣም ጉዳት እንዳደረስክበትና አሁን ለሆስፒታል ላይ እንደሚገኝ ነው የሰማነው ይሄ ነገር ምን ያህል እውነት ነው የሚለው ነው አንተ እንዳስደበደብክና ሌላ ችግር እንደተፈጠረ ነው እየሰማኔ ነው ቪዲዮ አረ አረ በእናትህ እንዴ አረ ትላንት አንድ ላይ ነበር እንዴ እ ትላንት አንድ ላይ ነበርን የምርን ነው ማለት ቪዲዮም ተለቀዋል አላየሁም አንተ አላየኸውም እንዴ እኔ ምንም አላየሁም ምን ላይ ተለቀዋል ቪዲዮ ዩቲዩብ ላይም ተለቀዋል አሁን አበሻ ሜምም ላይ ቲጋር ተጎድቶ ተፖስቷል እንዴት አላየሁ እኮ ምንድነው የሚለው ቪዲዮ ሚኮ ማይክ ቲጋድን አስደበደበው ነው ሌላ ችግር ምንድነው ተፈጠረ ፌክ እንደሆነ እርግጠኛ ቻናሉ አዎ አይ እርግጠኛ ነው ቻናሉ እኮ ቲጋድ ምን ቪዲዮ አለ ምናምን አዎ ቪዲዮ የተለቀቀ አለ ዩቲዩብ ላይ ምንድነው የተፈጠረው አረ ብሮ በእናትሽ እኔ ምንም አልገባኝም አሁንም ደንግጫለሁ አንተ ግን እርግጠኛ ነህ የምርህን ነው ማለት እኛ ምን መሰለ ያው መሃል ላይ ክፍተት ተፈጥሮም ከሆነ እኛም ለማግባባት ህዝቡም አንደኛ ተመልካቹም ማለት ነው እውነታውን ማወቅ ስላለበት ነው ገባኝ ግን እኔ አሁን ስቲል አሁን ምንም እየገባኝ አይደለም አንዴ ዩቲዩብ ላይ ቪዲዮን አይተህ ወይም ፌስቡክ ላይም ይሆንና ከነቲ ጋር ጋር መደዋወል ትችላለህ ቀደም እኮ እየደወልኩላችሁ ነበር ስልክ ላይ እያነሱልኝ አይደለምና እሺ አይ የት ነው ወይ መጥቼ ልጠይቅ እኛም አላወቅንም አሁን አንተ ጋር ነው ቀድመን የደወልነው ያው ምንድነው የተፈጠረው ሚለውን አንተ ታስረዳናለ ብዬ ነው አሁን ቪዲዮን ስናየው በሆነ ነገር ተነሳስተታችሁ የሆነ ችግር እንደተፈጠረ ነው እና ይሄ ነገር ደግሞ ኦሬዲ ሚዲያ ላይ እስከወጣ ድረስ እኛም ሰርተን እነታውን እናሳውቅ እና እርቅን መፈጸም ካለብን እርቅን ፈጽባለን ብለን አረ እንዴ አረ አረ እኛ ብራዘርስ ነን እንደዚህ ሚኮ እየደበቅሽ አይደለም እየቀለድክ ይመስለኛል አይ የምር አንተ አሁን ነው ያወራን ያለነውና ለተመልካች እነታውን ብትናገር ምክንያቱም ያው መደበ የሚደበቅ ነገር የለም ታቃለህ አሁን ሁሉም ነገር የሚደበቅበት ጊዜ አይደለም እኔ ምልሽ አንቺ ልጅ እንዳትደበደብሽው ምን ነው ወደ እንዴት ታጣው አረ በጣም ደንግጫለሁ አንተ እንደዚህ ማይቀለድም የምር እኔ ምንም አላስቲል አላየሁም አሁን የምትለውን ነገር አልሰማሁም አይ ላይክ እንደዚህ ነገር ግን ዝም ብሎ እስኪ ምን ቻናል ላይ እንደሆነ ንገረኝና እኔም ቼክ አበሻሜም ቻናል ላይ ተለቋል አበሻሜም ፔጃቸውም ላይ አለ አላል አሁን እያየን ነበር ያው ተመልካቾቻችን ስክሪን ላይም እናስቀምጣለን ማለት እኛ ያልተፈጠረ ነገር ማለት ክፍተቱን ለማጥበብ ነው እንጂ ሚኮ ያው ታቂ ያለሽ እንደው አንድም ነው ተሳስበን ምን ሰራውላችንም አይደል አይ ነው አረ ብራዘር ያወቀኝ እኔ በእናትህ እኔ በደንብ ስለማቅ ነው ማለት ሚኮ ማይክ እንደዚህ እንዴት ሊያስደርግ ይችላል ማለት የተሳሳተ መረጃም ሆኖ ከሆነ እነሱ ጋር የሚደረሰው እስቲ ደውለን እናረጋግጣለን እ ወይ በእናትህ ወንድሜ ተጎዳ ታዲያ በጣም እንደተጎዳ ነው እንትን ላይ ያየሁት አይ ምን መሰለህ ሌላ ፌክ ምናምን እንደዚህ
ያው ነው ስልክ እኮ አልነሳስኝ እኮ ደንግጫለሁ ካንተ በፊት እንኳን ልጆች ይደውሉ ኦኬ ስለዚህ እነሱንም ደውለን እናረጋግጥና ያለውን ነገር እኔ እያነሱልኝ አይደለም ከጧት ጀምሮ ደውዬ ነበር እስ የቲጋር ስልክ ዝግ ነው እኔ ልጠይቀውን ፈልጌ ሞክሬ ነበር እስቲ ያያፍን ለሞክርና ያለውን ነገር ልጠይቅ እስቲ ማለት ምን እንደሆነ ያለው ሁኔታ ሰውነቱን ለማወቅ አባብና ታራፍ ደንግጠኛል በቃ ዩ እስኪ ደውሉልኝ ለማንኛውም መጣለው ሜቢ ዝም ብሎ እንደዛው ነው እንደሆነ አይ ችግር የለውም እና ፕራንክ ነው ብንልስ እሺ አሁን እንደዚህ አውርተን ፕራንክ ነው ብንል አሁን አክቹሊ ቆም አላመንኩም ላይክ የምር እውነት ደውል አረጋግጥ ቪዲዮ ተለቀዋል እና ይሄን ነገር እስቲ ምንድነው የሚለውን ምላሽ እንድትሰጥ ቪዲዮን አይተ ምላሽ ለህዝቡ እንድታደርስ ልንል ነው ይገባ ነው በፍጹም እንደዚህ አይነት ተግባር እንደማታደርግ ወንድሜ በደንብ አቃለሁ ማብራራ ሌላ ወንጀል እንዳትቆጥሪን ጌታ ይበናል እኔ እንግዲህ ተፍቼ መሰራል ይሉኝ አው እንደ ፍራንካ ማስጨነቆቺ በሌላ እንትን አናቆም በፍጹም አላፍ ነው ላፍ ፐርሰናሊም በደንብ እንተዋወቃለን ያለውን ነገር ቪዲዮን ይው አባ እውነት ቪዲዮን ይውና የምር እኛ እንትን ይያልና አይደለም የምር ነው አይመስልም ማይኮ እና አንተም ደግሞ በጣም የምትታወቀም ስለሆንክ ምናምን ለዛ ነው እኛም ምላሽ እንድትሰጥበት ይፈልግልኝ ነበርው በቀል ተብሎ ገባሽ የሆነ እኔ የሆነ ነገር እንዳልቀቆር በዚህ ማል ማብራብናል ኦኬ ነው እንዴ አው ሱማ ሊሆን ይችላል እንደዛ ግን እስቲ ያለውን ነገር ምን ይሆናል እሺ ጌታዬ ጥሩ ነው ለዛ ይለፍ ደውልለታለሁ አው ደውልለት አንተ ቪዲዮንም አይተ ምላሽ ለሰው ቶሎ ማድረስ አለብህ ሌላ ነገር ሚስ አንደርስታንዲንግ ተፈጥሮ ከሆነ ሌላ ሰው ጎድቶትም አንተን ይያሉ ከሆነ ያለውን ነገር አስረዳቸው ማለት እንደዚህ አይነት ነገር ታደርጋለህ ብዬ ስለማላስብ ነው ሚኮይ ያው እንግዲህ ተመልካቾቻችን የሚኮን ማይክ ሰምተናል እስቲ ያለውን ነገር እንወቅ እና ያፍጋ እንደውላ ያፍጋ የትበር ስልክ ዝግ ነው ሞክረናል ቀደም ከካሜራ ላይ ከመግባታችን በፊት ለማረጋጋት ፈልገን ሞክረን ነበርና ያፍጋ እንደውልለትና ያለውን ነገር እንጠይቃለን የኮሮና ቫይረስ ወረርሽኝ መከላከያ መንገዶችን አይዘናጉ ያፊ እንዴት ነህ ልጅ ሰላም ነው አዎ ስልክ የቲጋድን ሞክሬ ስልኩ ዝግ ነበርና እንዴአለኝ ምንድነው ብሮዬ ፌቨንና አንድ ላይ ሆነን ነው እንደውል ቲጋር ላይ ጉዳት ደርሶበታል ቲጋር ላይ ጉዳት ደርሶበታል የሚባል ነገር ሰምተን ነበርና ይሄ ምን ያህል እውነት ነው ምክንያቱም አሁንኛ ኦንላይን ቀጥታ ለተመልካቾች እያስተላለፍን ነው ያለነው ይሄ ነገር እውነት ነው ውሸት ነው የሚለው ምክንያቱም እኛ ቪዲዮ አግኝተናል ቪዲዮ ተልኳል ሜም ላይ ተፖስቶ አይተናል ማለት ነው አዎ በቃ ስለደወላችሁ በጣም ነው ማመሰግነው እንዳለ መከብ ሶሻል ሚዲያ ላይ እውነት ነው ማለት ካድን አካዳሚክ ዳት አድርሱበት ነው ኦኬ ዛሬም ለመግለጽ ሞክረናል ኮማይክ ማለት ምንድነው የሰቡ መንሲብ ኤደን የምትባል አርቲስት ነበረች እሺ እሷ ጋር ቲጋድ ማለት ሁላችንም ጓደኛ ነን ግን ቲጋድ በመሰጠ በደብ በቀናት ተነሳስቶ ልጁን ማታ ላይ በዛ ብለው ይሄድ ነበር ከጅጋር ጋር ኦኬ ያ በኋላ ማታ ላይ ማረጉ ኦኬ ያዙኝና ትንሽ ራቅ አረጉ ማለት ስለታውት ሰውብኝ ነበር በሰዓቱ ኦኬ ፈራሩ ምናምን ነበር እኔ ደግሞ ያው ሌላ መስራችን ሌላ ነገሮች ምናምን ፈጠሩ ይችላል ነበር አልገመትኩም ከዛ በኋላ አሁን ይሄን ነገር ታዲያ እንደ ቢ ኮማይክ እንደምትቦት ኤድዋርድ ማለት
እና ማት ያፍዬ የሰራውን ቪዲዮ አይቼ ነበርና ያፍዬ ማለት እንደ ጓደኛ እንደ ቤተሰብ አንድ ላይ ሰርታችኋል አብራችሁ እንግዲህ ይሄን ነገር ወደ ሚዲያ ማውጣቱ ግን የግል ጸብ አግባብ ነበር ወይ ትክክል ነው እንዴት ነው እርግጠኛ ሰውናችሁ ወይ ሚኮ ማይክ ጋር አሁን ደውለለት ነበር ምንም ነገር እንደማያቅ ነው እየወራን ያለው ስልኩንም እንደማታነሱ ምንድነው ችግሩ እንዴት ነው እኔ ይላል ወደ ክስራ መራ ነው እንጂ ይላል መጀመሪያ በንግግር መስጠት የሚቻለውን ነገር ማካላይ ጉዳይ ካደረሰ በኋላ እንዴት ወደ ሶሻል ሚዲያ ለምን ተወስታላችሁ ይባላል። እንዴት አላችሁ? እውነታን ወደ ህዝብ ካላደረስከው አንተን ውሸታም ማለት ነው። ስለዚ እውነት እስከሆነ ድረስ እኛም እውነት እስኪያዝን ድረስ ወደ ሚዲያ የግድ መውጣት አለበት። ገብቷል? እሱ በጉልበቱ ምናምን ከሆነ እኛ ደግሞ በህግ ነው ህግና ዝ ነው የሚኖረን። ስለዚ እነሱ ማወቅ አለባቸው። ማለት ምንም አይነት ተግባር እንዳልፈጸመ ነው እያወራኛለሁ ያለውን ሁኔታ እንግዲህ ያው እሱም ላሽ በሱ በኩል ስላለው ገብቷል። እኔ በግዳይ ሆነ በእንትን አያገባኝ። በሱ በኩል ስለሚሰጠው መላሽ ምናምን ማለት ነው። እኛ ግን በግል የሄድንበት ደረጃ አለ ታይረው እና አሁን እንዴት ነው ቲጋር ከሆስፒታል ወጣ? አዎ እኛ ዳልኩ ነው በእኛ በኩል ያለው ያደረሳችሁን እንግዲህ ከተለ ተመልካችን እናደርሳለን ምንም ነገር ሳንቆርጥ ሳናስቀር ምክንያቱም ያው ነገ ላይ አብሮ ለሚሰሩ ሰዎች አባ ግን እንዴት ነው ዋስትናም ይሆነው አርት ላይ ሆናችሁ ሁሉንም ነገር እንትን እየተባለ በጣም ከባድ ነው ግን ያው የምቻለውን ሁሉ እኛም እናደርጋለን። አዎ ትንሽ ተቸኩሏል አይደል ባለሳሳትና ባይቸኩል ጥሩ ነበረ። ምክንያቱም በሽምግልና መፍታት ይቻላል በንግግር ምናምን። ምክንያቱም ነገ ጧት ዘውራት ልትገናኙ ትችላላችሁና ይሄ ነገር ደግሞ ላገናኝ የሚችል ነገር ነው አይደል? አዎ እንዴት ነው ቸኩላችኋል ማለት ቢላቁ ሰው ነው የተጎዳበት። አዎ ልክ ነው አባ ማለት ያፍዬ ልክ ነህ እኮ ያንተ የጉዳቱ እኮ ልክ ነው ግን የሆነም ትንሽ ወደ ህግና መሄዱ ጓደኛ አብሮ ይበላ አብሮ ይጠጣ ሰው ነገ ጧት አብሮ የሚገናኝ ሰው ህዝብ ፊትም መቅረብ አልነበረበትም ህግ ላይም መሄድ አልነበረበትም በሽምግልና በአንዳንድ ነገሮች መፍታት ይቻል ነበር በሚል ነው። እሱ ነው እንደላካችሁ አይ እንደዛ አይደለም ይኸውልህ ያፌ እሱንም እንደዛ ነው የተናገረው በጣም ማለት ሁሉን ነገር እውነታው መታወቅ ስላለበት ነው። እውነታው በቃ እንደሱ ሁሉ በእኛም ወገን ያሉ መሀል ላይም ያሉ ቢሆኑ ሌላ ጉዳይ እንኳን ቢሆን ሰው ልጅ እውነታን የማወቅ መፍታት ነው። ገብቶሃል? እኛ ደግሞ አካላዊ ጉዳት ደርሶብን የምትታገሰው ጉዳይ እኮ አለ እንደ ጓደኛ። ከዚህ በፊት ግጭቶች አሉ ተናግሬያለሁ በዚህም ላይ ግጭቶች አሉ የግላዊ ግጭቶች በብዙ መንገድ ፈተናቃለን ግን እንደዚህም ነገር ሲደርስ የግድ ህዝብ ጋር መድረስ አለበት። እናንተም አሁን እንዳልከኝ እናደርሳለን ብላችኋል። በጣም እናመሰግናለን በጣም እና ሆስፒታል የት ነው የተኛው? ቲጋርን እኛ መጠየቅ እንፈልጋለን ያለበትን። አይ እሱ ነው አሁን በግዳይ ማለት ሴኩሪቲ በጣም ከባድ ስለሆነ እሱን መናገር አንችልም ግን ያለውን ነገር መረጃ በምትፈልጉ ሰዓት በግልጽነት ደውላችሁ ማግኘት ትችላላችሁ። ግን አሁን ያለበትን አድራሻ ይቅርታ መናገር አንችልም። እሺ ወንድሜ እግዚአብሔር ይማረው ቲጋርንም እግዚአብሔር ይማረው ባለው በጣም ነው ያዘነው። ተረጋጉ እናንተም የሆነ ነገሮችን ለማብረድ ሞክሩ። ያው እኛም ከካሜራ ውጪም ያው ጥረት እናደርጋለን ነገሮችን ለማስተካከል። እግዚአብሔር ይስጥልኝ አክብረ ምናግዛችሁም ነገር ካለ እንግዲህ ደውሉልን እኛም ቤተሰብ ስለሆንን ጣልቃ እንገባለን። ተወደዳችሁ ተመልካቾቻችን እንግዲህ ያለው እውነት እንግዲህ ከሁለቱም ወገን ሰምተናል። እኛም እንደዚህ ሳይድ ማድረግ ለአንድ መወገንም አንችልም ማለት እንደዚህ ነው ተፈጠረው ለማለት የሚከብድ ነገር ነው። የሚቀጥለው ማለት ከካሜራ ጀርባ አንዳንድ ነገሮችን አጣርተን የምናሳውቅ ይሆናል ማለት ነው። የሚቀጥለው ቪዲዮ ላይ ምንድነው የተፈጠረው የሚለውን በአካል ቼክ ለማድረግ እንሞክራለን። ውድ ተመልካቾቻችን በዚህ ዙር አላዝናናናችሁም። ትንሽ የሚያሳዝን ነገር ነው ይዘን የመጣ ነው የሚቀጥለው ቪዲዮ ላይ። አዎ ትንሽ የሚያስጨንቅ ነገር ነው ማለት የሰው ጉዳት ያሳስበናኛም ጓደኞቻችን ናቸው። ያለውን ነገር ለመፍታት እንሞክራለን። መሀል ላይ ገብተን ጣልቃ እንገባለን ብዬ አስባለሁ። ሰብስክራይብ ማድረጋችሁን እንዳትረሱ። አዲስ የሆናችሁ እንወዳችኋለን።